በጌታ በኢየሱስ ክርስቶስም በሐዋርያ ሥራ መጽሐፍ ምዕራፍ 13 ቁጥር 44 እንደዚህ አነባለሁ በሁለተኛው ሰንበት ከጥቂቶች በቀር የከተማው ሰው ሁሉ የእግዚአብሔርን ቃል ይሰሙ ዘንድ ተሰበሰቡ ከፍናርግ መጽሐፋችንን ከፍ በደም እኔ ምለውን ከኔ ጋር በል እግዚአብሔር ሆይ ቃልህን ወደዋለሁ ካንተም እማራለሁ የበዛ ሰላም የማይወሰድ ደስታ የድል ህይወት ዛሬም ነገም ለዘላለም አለኝ አሜን ዛሬ የምንካፈለው የእግዚአብሔር ቃል ሐሳብ በእግዚአብሔር ቃል የሚል ነው የምትጽፉ ሰዎች ዛሬ ትምርት ነው ምንማረው በእግዚአብሔር ቃል በህይወታችን ስለሚሆኑት ነገሮች በደንብ እንማራለን በዚህ በሐዋርያ ሥራ መጽሐፍ ምዕራፍ 13 ቁጥር 44 ላይ እንደምትመለከቱት በከተማው ውስጥ ጥቂት ሰዎች እስኪቀሩ ድረስ በጣም ብዙዎቹ የእግዚአብሔርን ቃል ለመስማት እንደተሰበሰቡ በሐዋርያ ሥራ መጽሐፍ ምዕራፍ 13 ቁጥር 44 ላይ እናገኛለን ሰይጣን ሰዎች እግዚአብሔርን ቃል በሚገባ እንዲያስቡ እንዲያሰላስሉ ከእግዚአብሔር ቃል ጋር ጠንካራ ፌሎሺፕ እንዲኖራቸው አይፈልግም ምክንያቱም በህይወታቸው ተጨባጭ ለውጥ የሚመጣው ከእግዚአብሔር ቃል ጋር ባላቸው ጠንካራ ግንኙነት እንደሆነ ስለሚያውቅ ብዙ ሰዎች ለእግዚአብሔር ቃል ያላቸው ቦታ በጣም አነስተኛ ነው የሚሰጡት ትኩረት በጣም አነስተኛ ነው እንደውም የእግዚአብሔር ቃል በሚሰበክበት በሚነገርበት የእግዚአብሔርን ቃል በሚማሩበት ጊዜ በመሰላቸት ትኩረት ባለመስጠት ደስተኛ ባለመሆን እና እንደዚህ ዝም ብሎ ጊዜ የማሳለፍ ጉዳይ ይመስላቸዋል ምናልባት ሊሆን የሚችለው ይሄ በአቋራጭ ነገሮችን የማግኘት በአቋራጭ ነገሮችን የመጨበጥና የመያዝ ከፍተኛ ፍላጎት ስላላቸው ሊሆን ይችላል እግዚአብሔር በዋነኛነት ለልጆቹ ሐሳቡንና ፍቃዱን የሚገልጠው በቃሉ አማካኝነት ነው ጻፉ የተረጋገጠ የእግዚአብሔር ፍቃድና ሐሳብ የሚገኘው በቃሉ አማካኝነት ነው በቃሉ አማካኝነት ነው የተረጋገጠ የእግዚአብሔርን የተረጋገጠ እርግጠኛ የሆነ ምንም ቅናሽ የሌለው የማይለወጥ ፍቃዱን ማወቅ ከፈለጋችሁ ከእግዚአብሔር ቃል ጋር ከፍተኛ የሆነ ኢንቲሜሲ ሊኖራችሁ ይገባል ብዙ ሰው መጽሐፍ ቅዱስ የሚገኘው ጠረጴዛ ላይ ነው አዋራ ጠጥቶ ነው ሳጥን ውስጥ ነው ከወንበር በታች ነው መደርደሪያ ላይ ነው የአንዳንዱ መጽሐፍ ቅዱስ ዳንቴል ለብሷል የሌላው መጽሐፍ ቅዱስ ደግሞ ትራስ ስር ቅዠት ለማባረር አጋንንት ለማባረር ነው እና እንደዚህ አይነት ሁኔታ ላይ ነው ያለው ኤርሚያስ በትንቢቱ መጽሐፍ ሲናገር እንደዚህ ይላል ምድር ሆይ ምድር ሆይ ምድር ሆይ የእግዚአብሔርን ቃል ስሚ ብሎ ይናገራል በመጽሐፍ ቅዱሳችን አንድ ነገር 3 ጊዜ ከተደጋገመ የእርግጠኝነት ቁጥር ነው 3 ቁጥር 10 ቁጥር የነገር ርዝመት ቁጥር ነው 7 ቁጥር የፍጹምነት ቁጥር ነው 6 ቁጥር የጎዶሎ ቁጥር ነው እንዳልን አንድ ጊዜ አንድ ነገር 3 ጊዜ ከተነገረ የእርግጠኝነት ቁጥር ነው 3 ቁጥር ማለትና ኤርሚያስ ሲናገር በኤርሚያስ መጽሐፍ ምዕራፍ 22 ቁጥር 9 ላይ እንደዚህ ይላል ምድር ሆይ አንድ ጊዜ ምድር ሆይ ሁለት ጊዜ ምድር ሆይ 3 ጊዜ የእግዚአብሔርን ቃል ስሚ ብሎ ይናገራል ብዙ ሰዎች በክርስትና ህይወታቸው ዘመን አስቆጥረዋል እድሜ አስቆጥረዋል ነገር ግን የተጨበጠና የሚቆጠር ለውጥና ፍሬ እንዳላመጡ ይናገራሉ እንደውም በእግዚአብሔር ህይወት በእግዚአብሔር ቤት መኖር ከጀመሩ ጊዜ ጀምሮ ህይወታቸው ባልተጠበቀ መንገድ እየሄዱ እንደሆነና ካገኙት ይልቅ ያጡት እንደሚበልጥ አድርገው በማጉረምረም ይመላለሳሉ እግዚአብሔር በትንቢት በኩል እንደሚናገር ምንም ጥርጥር የለኝም እግዚአብሔር በተለያየ በኩል ይናገራቸዋል በእርግጠኝነት በማይቀየርና እርግጠኛ በሆነ መልኩ ግን የሚነግራችሁ በዚህ በእግዚአብሔር ቃል አማካኝነት እንደሆነ እንድታቁ እፈልጋለሁ ስለዚህ እግዚአብሔር ለህዝቡ ሐሳቡን እግዚአብሔር ለህዝቡ ፍቃዱን መናገር መግለጽ ሲፈልግ በዋነኛነት በቃሉ በኩል እንደሚገልጥ ማወቅ ተገቢ ነው የእግዚአብሔር ቃል እውነትን ያሳውቃል የእግዚአብሔር ቃል አርነት ያወጣል ጻፉ የእግዚአብሔር ቃል እውነትን ያሳውቃል እውነትን ያሳውቃል እግዚአብሔር ቃል በዮሐንስ ወንጌል መጽሐፍ ምዕራፍ 8 ቁጥር 31 እስከ 32 ድረስ የምትመለከቱት ሐሳብ ነው ለዛሬ በዋነኛነት መነሻ የምናደርገው እግዚአብሔር ቃል በዘዳግም መጽሐፍ ምዕራፍ 6 ቁጥር 7 ላይ የሚገኘውን ይሆናል በዘዳግም መጽሐፍ ምዕራፍ 6 ቁጥር 7 ላይ ያለው እግዚአብሔር ቃል እንደዚህ ይላል ይህንን ቃል በልብህ ያዝ ለልጆችህም አስተምራቸው
ببيت ستكمتم بمنجر ستيدم ستتنيام ستنسام تجاوتاو يهنن قال بلبياز للجوچهم استمراتشو ببيت ستكمت بمنجر ستهيد كزاس ستتنيا ستنسا تجاوتاو بلب ياز يتبالكو كيما دلم بلب ياز يتبالكو نجر دلم بلب ياز يتبالكو تنقول دلم بلب ياز يتبالكو يكزياب هيرن قال يهنن قال بلب يازو اهون يكزيابرن قال بزنبله بمصحف درجه اندي تيزو ادل ميفلغو يكزيابر قال اميسرالله بمصحف درجه ستيزو سايون بلب ستيزو نو يكزيابر قال يميسرالله اندزي على قتلو سيناغر ببيت ستقمطال كزاس بمنجد ستهيد كزاس ستتنيام اون ستنسا يهنن قال تچاوتو يكزيابرن قال እንድትጫወተው እንድትናገረው ሞር ጊዜን ከእግዚአብሔር ቃል ጋር እንድታሳልፍ በየትኛውም ሁኔታ ውስጥ ትሆን የእግዚአብሔር ቃል በአንተ እንዳይለይ በዘዳግም መጽሐፍ ምዕራፍ 6 ቁጥር 7 ላይ ትመለከታላችሁ ለልጆች አስተምረው አሁን ብዙዎቻችን ልጆቻችንን ማስተማር የሚቀናን ባዮሎጂ ነው ኬሚስትሪ ነው ፊዚክስ ነው ለክ ልጆቻችሁን ሀብታሞች ልጆቻችሁን ወላጆች ልጆቻችሁን እዚህ ያላችሁ ቤተሰቦች ዋጋ ከፍላችሁ ጥሩ ትምርት ቤት መርጣችሁ እንደምታስተምሩት ሁሉ የእግዚአብሔር ቃል እሚነግራችሁ እንደዚህ ነው ይሄንን ቃል በልብ ያዘው ከዛስ ለልጆች አስተምረው ከዛስ በቤት ስትቀመጥ የሰው ስም አንሳ የሰው ስም ጣል በቤት ስትቀመጥ ዝም ብለ እንደ ነገረኛ አሮጊት ነገር ጎንጉን አይደለም የሚለው በቤት ስትቀመጥም ሆነ በመንገር ስትሄድ ታክሲ ውስጥ ሆነ ስራ ቦታ ሆነ በእግር ወክ ያደረክ በልብ ያስቀመጥከው ይሄንን ተጫወተው ስትጫወተው ከጓደኛ ጋር ስትገናኝ ሃይ ዛሬ እግዚአብሔር ቃል እንዲህ ተብሎ እንደተጻፈ በዚህ ቦታ የተቀመጠው እግዚአብሔር ቃል ወደኔ እንዲህ ሲል መጣ መንፈስ ቅዱስ ይሄንን ቃል ከለመድኩት ውጪ በአዲስ መንገድ ዛሬ አብራራልኝ ገለጠልኝ ተጫወተው የእግዚአብሔርን ቃል የደስታክ ምንጭ የደስታክ ምክንያት ጊዜህን የእግዚአብሔር ቃል ሲቆጣጠረው ሰዓትህን የእግዚአብሔር ቃል ሲቆጣጠረው በጠቅላላ የህይወት እንቅስቃሴ ላይ የእግዚአብሔር ቃል ሲሆን የዛን ጊዜ ነው በህይወት የምትፈልገውን ውጤት ማምጣት የምትችለው አብዛኛውን ስትቀልድ ወይም ስትጫወት የምትጫወተው አንተ ስለሰው ከሆነ የምትጫወተው በብዙ ጉዳዮች ወይም በፌስ በተለያየ መንገድ ከሆነ አትጠራጠር ጊዜ ያልሰጠው የእግዚአብሔር ቃል ዘመን አይሰጥህም እድል ያልሰጠው የእግዚአብሔር ቃል እድል አይሰጥህም ቦታ ያልሰጠው የእግዚአብሔር ቃል ቦታ አይሰጥህም ለዚህ ነው የእግዚአብሔርን ቃል በልብህ ያዘው ይሄንን ቃል በልብህ ያዘው ከዛስ ለልጆች አስተምራቸው አንድ ሁለት ሶስት ብለህ ለልጆች አስተምራቸው በቤት ስትቀመጥ በመንገድ ስትሄድ ከዛም ስትተኛ ስትነሳ ይሄንን ቃል ተጫወተው ይገርማቸዋል የእግዚአብሔር ቃል በአንደኛ ጴጥሮስ መልእክት ምዕራፍ 1 ከቁጥር 24 እስከ 25 ሲናገር እንደዚህ ይላል የጌታ ቃል ግን ለዘላለም ይኖራል በወንጌል የተሰበከችሁት ቃል የተሰበከላችሁ ቃል ይሄ ነው የእግዚአብሔር ቃል እንድትጫወተው የተፈለገው ነገር ለምን መሰለ የትኛውም ነገር ለዘላለም አይኖርም የትኛውም ነገር እንደውም በዚህ ቦታ ሲናገር እንደዚህ ይላል ስጋ ሁሉ እንደ ሳር ክብሩ ሁሉ እንደ ሳር አበባ ነውና ሳሩ ይጠወልጋል አበባውም ይረግፋል የጌታ ቃል ግን ለዘላለም ይኖራል በሚያልፍ ነገር ጊዜን አታሳልፍ በሚጠፋ ነገር በሚረግፍ ነገር እድሜን አትጨርስ መኝታ ላይ ስትወጣ ስለሚረግፍ ነገር አታውራ መንገድ ላይ ስትሄድ ስለሚጠፋ ነገር አታውራ ውበቱ ስለሚደበዝዝ ቁንጅናው ስለሚረግፍ ነገሩ ስለሚበላሽ ሳይሆን ለዘላለም ስለሚኖረው ስለ እግዚአብሔር ቃል ጫወታህን አድርገው የእግዚአብሔር ቃል ለዘላለም ይኖራል በወንጌል የተሰበከላችሁ ይሄ ነው ዛሬ ብዙ ሰው ጊዜውን የሚያሳልፈው በሚጠፋ ነገር ነው በሚረግፍ ነገር ነው ባሉባልታ ነው
በወሬኖ ማና በደኖ ማና ገባኖ ማን ወደቀኖ ማን ተነሳኖ ማን ወጣኖ ማን ገባኖ ማን ተፋታ ማን ተበጣበጠ በቃ የብዙ ሰው ጉዳይ እንደውም ብዙ ማህበራዊ ሚዲያን ካያችሁ የእግዚአብሔር ቃል ጄኒውን የሆነ ቃል በሚነገርባቸው ማህበራዊ ሚዲያዎች ላይ ብዙ ፎሎወር የለም ብዙ ፎሎወር ያለው ስጋ በሚዘለዘልበት ሰው በሚጠበስበት ስም በሚጠፋበት አሉባልታ በነገሰበት ነው ሰው ንብ ማርን እንደሚከበው የእግዚአብሔር ቃል በሚነገርበት የእግዚአብሔር ቃል በሚጫወቱበት ቦታ ሰዎች አይሰበሰቡም አንተ የምትገረመው በሰው ጉዳይ ከሆነ አትጠራጠር ፍጥረት ባንተ ጉዳይ አይገረምም ባንተ አይገረምም የእግዚአብሔር ቃል ጊዜ በሰጠው በተጫወትከው በደምባርገ ከቃሉ ጋር አታችድ በሆንክበት መጠን ነው የእግዚአብሔር ቃል የሚሰራልን ሁሉ ነገር ይጠፋል ይገርማል ሁሉ ነገር ይረሳል ይገርማል ሁሉ ነገር ይረግፋል ቃሉ እንደሚናገር ገና መግቢያ ሐሳቡ ነው እየተናገርኩ ያለሁት ስንቶቻችሁ ናችሁ የእግዚአብሔርን ቃል በልባችሁ ያዛችሁ ስንቶቻችሁ ናችሁ ከእግዚአብሔር ቃል ይልቅ ነገር በልባችሁ ያዛችሁ ሐሜት በልባችሁ ያዛችሁ ተንኮል በልባችሁ ያዛችሁ አሉባልታ በልባችሁ ያዛችሁ ከብት መታመሙን የምታቁት ማመንጀግ ሲያቆም ነው ከብት ማታ ማታ ሚያመነጅጋል ባለቤቱ ሲተኛ ቀንቀን ውድድሩ ከባድ ስለሆነ ያገኘውን ነገር በጠቅላላ ያስገባና ማታ ያመነጅጋል የእግዚአብሔር ቃል ሲናገር በቀንም በሌሊትም የዚህን ህግ መጻፍ አስበው አሰላስለው እንድታሰላስለው ልጄ ሆይ ንግግሬን አድምጥ ጆሮህንም ወደ ቃሌ አዘንብል ለሚያገኙት መዳኒት ነው አለ የእግዚአብሔር ቃል ነው መዳኒት የእግዚአብሔር ቃል ነው ፈውስ ይሄ ቃል ደግሞ የሚሰራል በሳምንት አንድ ቀን መጣ እዚህ ስለሰማ አይደለም ሳምንቱን ሙሉ በእግዚአብሔር ቃል ስትበግን ሳምንቱን ሙሉ የእግዚአብሔርን ቃል ስታሰላስል ሳምንቱን ሙሉ የእግዚአብሔርን ቃል ከህይወት ጋር ኢንተርናላይዝ ባደረከው መጠን ነው የእግዚአብሔር ቃል የሚሰራል የእግዚአብሔር ቃል በልብ ያዘው የእግዚአብሔርን ቃል በልብ ያዘው ብዙ ጊዜ እናገራለሁ ሴቶች የምትይዙት ቦርሳ ሰው ሀገር ቢለቅማ ይዘውን ቦርሳ ያያዛችሁ ቤት እየቀየራችሁ የምትመስሉ ሰዎች እንደዚህ ትልልቅ ቦርሳ ከመያዛችሁ የተነሳ ቤት እየቀየራችሁ ነው ወይ የሚያስብል ቦርሳ ይዛችሁ ውስጡ ግን መጽሐፍ ቅዱስ መያዝም ይከብዳችሁ መጽሐፍ ቅዱስ መያዝ ሼምም ይሆንባችሁ የእግዚአብሔር ቃል በዘጸአት መጽሐፍ ምዕራፍ 15 ቁጥር 26 ሲናገር እዚህ ይላል ያምላክህን ቃል አጥብቀ ብትሰማ ትፈወሳለህ ይላል እንደዚህ ይላል እርሱም አንተ ያምላክህን የእግዚአብሔርን ቃል አጥብቀ ብትሰማ በፊቱም የሚበጀውን ብታረግ ትእዛዙንም ብታዳምጥ ስርዓቱን ሁሉ ብትጠብቅ በግብፃውያን ላይ ያመጣሁት በሽታ አላደርስብህም እኔ ፈዋሽህ እግዚአብሔር ነኝና አለ የአምላክህ የእግዚአብሔርን ቃል አጥብቀ ብትሰማ ብትሰማ ፈውስ ይሆንልሃል አሁን ዝም ብለህ ብትገኝ አይደለም የሚለው መጽሐፉ እንደው ዝም ብለህ ቦዲ ፕሬዘንት ማይንድ አብሰንት ብትሆን አይደለም የሚለው አጥብቀ ብትሰማ ፈውስ ይሆንልሃል ፈውስ የሚሆንልህ እዚህ ቤት በምትሃት አይደለም በአስማት አይደለም ፈውስ የሚሆንልህ ውሃ በጀሪካን ዘይት በኮዳ አሸክመንህ አይደለም የእግዚአብሔር ቃል ነው የሚፈውስ ያዝ ለቀቅ ያረቅ አትስማ አጥብቀ ስማ ሰኞ ሰምተ ማክሰኞ አታቋርጥ ከሰኞ እስከ ሰኞ ስማ በደንብ አርገ ስማ እዚህ ብቻ አትስማ እቤትም ስማ ያምላክህ የእግዚአብሔርን ቃል አጥብቀ አጠገባችሁ ያለውን ሰው ያዛርጉት አጥብቀ ስማ በሉት አጥብቀ ስማ በሉት ንገሩት አዎ ወዳጆቼ ያዝ ለቀቅ ያረጋችሁ አትስሙ የእግዚአብሔር ቃል ሲናገር እንደዚህ ይላል ልጄ ሆይ ንግግሬን አድምጥ ጆሮህንም ወደ ቃሌ አዘንብ ለሚያገኙት ፈውስ ለስጋቸውም መድኃኒት ነቻል ስማ መድኃኒት አወሳሰድ ስነ ስርዓት አለው ሐኪም ሲጽፍልህ ከቁርስ በፊት ከምሳ በፊት ከራስ በፊት
ይሄን መድኃኒት ስትወስድ እንደዚህ አይነት ምግቦች አትወስድልህ የእግዚአብሔር ቃል መድኃኒት ነው መድኃኒት ከሆነ ደግሞ ያወሳሰድ ስነ ስርዓት አለው ለምሳሌ 60 መርፌ ታዘዘልህ 30ውን ተወግተ 30ውን ካልተወጋ በሚቀጥለው ጊዜ የምትቀጥለው 31 ብለ አይደለም ካንድ ነው የሚያስጀምረው ሐኪሙ አሁን አንዳንድ ሰዎች አሉ ሶስት ቶር ቤተክርስቲያን ይመጡና 6 ቶር ቀርተው 9 ወር ቤተክርስቲያን ውስጥ ቃል ከሰሙኩል መቀጠል ይፈልጋሉ እንዳይመስል ካቆም ክበት ትቀጥላለህ እንጂ ሲታጋ ከነበረ ሰው ጋር ተቀላቅለ አትቀጥልም ይሄ የሽንኩርት ሰልፍ አይደለም ይሄ የዘይት ሰልፍ አይደለም ይሄ የጋዝ ሰልፍ አይደለም ስታቆሙ ይቆማ ያምላክ የእግዚአብሔርን ቃል አጥብቀ ስማ ደግሞ ለአገልጋዮቹ ስትል አይደለም ስማ ለራስህ ስትል ነው ስማ ድሮ ድሮ ለቤተሰቦቼ ስል ነበር መማረው አጥና ሲሉኝ እማጠናው ለነሱ ሲል እመማረው ለነሱ ሲል ነው እየተነጫነጭኩ ነው ማጠናው አሁን ግን ተምሬሳ በቃ ምኖረው ለራሴ ነው የእግዚአብሔር ቃል ሲናገር እንደዚህ ያለ ያምላክን የእግዚአብሔርን ቃል አጥብቀ ቢ ሲሪየስ ሐዋርያው ጳውሎስ በልስጥራን የእግዚአብሔርን ቃል በሚናገርበት ጊዜ በሚያስተምርበት ጊዜ አንድ ሽባ የነበረ ሰው ይሰማው ነበር አይደለም የሚለው ያዳምጥ ነበር ነው የሚለው ያዳምጥ ነበር ትኩረት ሰጥቶ በደንብ ያዳምጥ ነበር ከዛስ ለመዳን እምነት እንዳለው ባየ ጊዜ እምነት እንዳለው ባየ ጊዜ የእግዚአብሔር ቃል ሲናገር እንደዚህ ይላል እምነት ከመስማት መስማትም ዝም ብሎ ካየረ አይደለም በእግዚአብሔር ቃል ዝም ብለ እምሰማው አሰማም አይደለም እምነትን ፕሮዲዩስ የሚያደርገው እምነት በውስጥ ፕሮዲዩስ የሚሆነው የሚፈጠረው በእግዚአብሔር ቃል ይሄን እግዚአብሔርን ቃል ደግሞ እንደው ዝም ብለ ፌስቡክ ይያየ ቴሌግራም ቻት ይያረክ ገባውጣ ይያልክ ያዘለቀቅ ይያረክ አትስማ አጥብቀ ፋውስ ማግኘት ከፈለክ ቢዝነስ እንዲፈወስ ትዳር እንዲፈወስ ስራ እንዲፈወስ ኑሮ እንዲፈወስ ከፈለክ በነዛ አመጸኞች ላይ የሚመጣው ባንተ ላይ እንዳይመጣ ከፈለክ ቃሉ ምለህ እንነው ያምላክን የእግዚአብሔርን ቃል ስማ በግብጻውያን ላይ የሚመጣው ቸነፈርና በሽታ ባንተ ላይ አላመጣም እኔ ፈዋሽ እግዚአብሔር ነኝ እግዚአብሔር ነኝ ወዳጆቼ ምትጽፉ ሰዎች ከምንም በላይ ልንጠነቀቅለት የሚገባ ነገር ቢኖር የእግዚአብሔር ቃል ነው ጻፉ ከምንም በላይ ልንጠነቀቅለት የሚገባ ነገር ቢኖር የእግዚአብሔር ቃል ነው የእግዚአብሔር ቃል በጣም ልትጠነቀቅለት ይገባል ለእግዚአብሔር ቃል በሁለተኛ ጴጥሮስ መልእክት ምዕራፍ 1 ቁጥር 19 የእግዚአብሔር ቃል እንደዚህ ይላል ከእርሱም ይልቅ እጅግ የጸና የትንቢት ቃል አለ ምድርም እስኪጠባ ድረስ የንጋት ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህንን ቃል እየጠነቀቃችሁ መልካም ታደርጋላችሁ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ለቃሉ ተጠንቀቁ ከትንቢት የጸና የእግዚአብሔር ቃል አላችሁ በጣም ልትጠነቀቁለት የሚገባ ጉዳይ ቢኖር ፍሬንድሺፓችሁን ብቻ አይደለም ዛሬ ሰው ለፍሬንድሺፑ በጣም ይጠነቀቃል ሰው ለሚለው ይጠነቀቃል ለብዙ ጉዳዮች ይጠነቀቃል ለፕራይቬሲያችሁ ትጠነቀቃላችሁ ለክብራችሁ ላለባበሳችሁ ትጠነቀቃላችሁ at the same time ለእግዚአብሔር ቃል ትጠነቀቃላችሁ ወይ በጨለማ ውስጥ ያለ ሰው በመብራት እንደማይቀልድ አንተ በዚህ ምድር እስካለ ድረስ በእግዚአብሔር ቃል እንዳትቀልድ ልትጠነቀቅለት የሚገባ ጉዳይ ነው ፕራዮሪቲ ልትሰጠው የሚገባ ጉዳይ ነው በጣም ትኩረት ልትሰጠው የሚገባ ጉዳይ ነው አለ የእግዚአብሔር ቃል ከምንም በላይ ልትጠነቀቁለት የሚገባ ጉዳይ ቢኖር የእግዚአብሔር ቃል ነው በጨለማ ያለ ሰው ለሚበራ መብራት እንደሚጠነቀቅ ማለት ትላንት በበላችሁት ዛሬ እንዳልኖራችሁ
تلانت بتتشوت زاري اندار ركاتشو تلانت بتنفسات شوت زاري مدمات نورو تلانت بسمات شوت قال زاري اتنورو يكزيابير قال الات الات ياسفل لغاتشو ساو بنجرا بچاي نورم تبلو اندت صاف وداجو چه بدن بيوين مصاف بماتيو سونجيل مصاف مراف عرات قطر اسران دلائي سينا قرن دزيلال ديابيلو سم ييسوس انتويل عنده هلتي سوستي فتنو كذا عندي تبلو تتصفال بلو نگرو كذا يهونو سيزنو چالو ديابيلو سم تويل بغيتا بييسوس كريستوس سم اندزي باركا چوالو بكا سمونو نتوحجو ዲያብሎስ ኢየሱስን ተወው ተብሎ እንደተጻፈ ለተወሰነ ጊዜ ቆም በቃ ፋታ ሰጠው በኢየሱስ ክርስቶስም በቃ ይሄንን 6 ወር እስከ ተቷቹ አይቷቹም ታቀለፈ ተቷቹ አይቷቹ ግን አንድ ነገር ነው አትሊስ ከእግዚአብሔር ቃል ስትመጡበት ኮንሲስተንሲውን በጠበቀ መልኩ ጸላት ፋይታ ያረጋችሁ ጸላትን የምታቀጡት በቃሉ በኩል ነው ስለዚህ ባረኳችሁ ዛሬ በኢየሱስ ክርስቶስም የሆነ ነገር ይቷቹዋል سيب بدم باركونا آمين بن آمين جيتا يتبارك يو آمين نو اشي يكزيابر قال سباتين ينطبن يتناقر كاللوت يكزيابر قال سينا قرند الزيلان لمدان اندتادكم اهون اندتون لدو هز آنات لجوج تنقول للبتن يكالون وتد تمن يويلان اندن يا بيتروس مصاف مراف هولد قطر سوست جيتا جرم هونو كمساتشون دهونة ለመዳን በርሱ እንድታድጉ አሁን እንደተወለዱ ህፃናት ተንኮል የሌለበትን የቃሉን ወተት ተመኙ እንድታድጉ ግሮዝ እንዲኖራቸው አንዳንድ ሰው በክርስትና ህይወቱ ድንክ ነው ድንክ ዘኪዮስ አይደለም ድንክ ነው ድንክ ለምን የእግዚአብሔርን ቃል እንድታድጉ አለ ተመኙ ተንኮል የሌለበትን አሁን የተወለዱ ልጆች የሚፈልጉት ወተት ነው ታማኙት የእግዚአብሔር ቃል ወዳጆቼ ለድገታችሁ very important ነው በጣም very important ነው ጌታ ይባርክ አሚን ነው አንድ ነገር bold አድርጋችሁ ጻፉ ቶሎ በሉ bold አድርጋችሁ ጻፉ የእግዚአብሔርን ቃል የሚሰማ ከእግዚአብሔር ዘንድ የሆነ ብቻ ነው የእግዚአብሔርን ቃል የሚሰማ ከእግዚአብሔር ዘንድ የሆነ ብቻ ነው ማንም ከመሬት ተነስቶ የእግዚአብሔርን ቃል ሊሰማ አይችልም የእግዚአብሔርን ቃል የመስማት አፒታይት ካለ ለታቀ የሚገባ ደስ ሊልህ የሚገባ ቃሉ መነገር ሲጀምር አፍ ምራቅ ሊሞላ ከሆነ ልብህ ሐሴት የሚያረክ ከሆነ እንደ ሰንባቦሳ የምትፈነጥስ ከሆነ ይሄ ከእግዚአብሔር ዘንድ የሆነ መንፈስ ነው ማንም ከመሬት ተነስቶ ይሄን ሊሆን አይችልም ሌላ የምትጽፉ ሰዎች የባዶነት ህይወት ሙሉ መሆን የሚችለው በእግዚአብሔር ቃል ብቻ ነው ሰው ህይወቱ ሙሉ መሆን የሚችለው በእግዚአብሔር ቃል ብቻ ነው ሰው ህይወቱ በጤፍ ሙሉ አይሆንም ሰው ህይወቱ በአስቤዛ ሙሉ አይሆንም ሰው ህይወቱ በመኪና ሙሉ አይሆንም ሰው በኮስሞቲክስ ህይወቱ ሙሉ አይሆንም የእግዚአብሔር ቃል በሙላት ይኖርባችሁ የሚለው መጽሐፍ ቅዱስ ለዚህ ነው የባዶነት ህይወት ሙሉ ሊሆን የሚችለው በእግዚአብሔር ቃልና በእግዚአብሔር ቃል ብቻ ነው ብቻ ነው ለዚህ ነው በጣም ብዙ ሰዎች የሚቆጠር ብዙ ነገር አላቸው ነገር ግን ውስጣቸው መሙላት ያቃተው ጉድለታል ውስጣቸው መሙላት ያቃተው ባዶነታል የባዶነት ህይወት ሊሞላ የሚችለው በእግዚአብሔር ቃልና በእግዚአብሔር ቃል ብቻ ነው የመጨረሻ ጻፉ ሳኦል የተናቀው የእግዚአብሔርን ቃል ባለመስማቱ ምክንያት ነው ቃሌን ስለምን አልሰማህም ይላል እግዚአብሔር ቃል ሲናገር ሳኦል የተናቀው ሳኦል ዲስግሬስ ይሆነው የእግዚአብሔርን ቃል ባለመስማቱ የተነሳ የእግዚአብሔርን ቃል ስትሰሙ የተከበራችሁ ነው የምትሆኑት ቃሉን የሚሰማ ሰው ይከበራል ይከበራል አሁን ብዙ ሰው የሚያስደስተው ስለ ሰው ሲሰማ ነው ስለ እግዚአብሔር ቃል ሲሰማ አይደለም በአንደኛ ሳሙኤል መጽሐፍ ምዕራፍ 15 የእግዚአብሔር ቃል እንደዚህ ይላል ሳሙኤልም በእውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና
በሚታረድ መስዋዕት ደስ ይለዋልን? እንሆ መታዘዝ ከመስዋዕት ማዳመጥም ከአውራ በግ ስም ከማቅረብ ይበልጣል። እግዚአብሔርን በጣም የሚያስደስተው ነገር ቢኖር ቃሉን ስትሰማው እግዚአብሔር በጣም ደስ ይለዋል። እሺ ታዲያ በእግዚአብሔር ቃል ምን ይሆንልኛል? ጻፉ። በእግዚአብሔር ቃል ምን ይሆንልኛል? በቃሉ አማካኝነት ምን ይሆንልኛል? በቃሉ አማካኝነት ምን ይሆንልኛል? ምን ይሆንልኛል? ምን ይሆንልኛል? አንደኛ ትባረካለህ። ጻናት ልጆቻችን እንዲበሉ سنፈልክ ለኛ ሲሉ ይበሉልን የሚመስሉት ለዚህ ነው ብሉ እንቢ ጠጡ እንቢ ምናም የሚሉት ግን እኛ እንዲበሉ ግድ ምንላቸው ለድገታቸው በጣም ኢምፖርታንት ስለሆነ ነው። አይምሯቸው በትክክል ማሰብ እንዲችል በትክክል አይምሯቸው የሚሰራ በመሰረቱ ጻናት በልጅነታቸው በቂ ተመጣጣኝ ምግብ ካላገኙ የማሰብ ችሎታቸው ይቀነጨራል። ተቀላችሁ ይሄን ለዚህ ነው ከሳራ በታች ከአፍሪካ በታች የቀነጨራ አስተሳሰብ ችግር ያለብን ለልጅነታችን ብዙዎቻችን ተመጣጣኝ ምግብ ስላልበላን። ታቃላችሁ እንግዲህ ማንኛውም ሰው በኑሮ በስራው በቤተሰቡ በጤናው በረከትን ይፈልጋል። በረከትን የማይናፍቅ ሰው ማናት? ብዙ ሰው ስትጠይቁት ተባርኬ ተጎብኝቼ እሺ ቤተሰቦቼ አርፈው እሺ በቃ መቼ ነው ርፍ ብዬ ጌታን ማገለግለው ማይል ሰው የለም። ያለም ሁሉም ሰው መባረኩን ይናፍቃል። በሁሉ ጉዳይ ነው የሚናፍቀው። ወዳጆቼ የእግዚአብሔር ቃል በዘዳግም መጽሐፍ ምዕራፍ 28 ቁጥር 2 እንደዚህ ይናገራል ያምላክን የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጡልሃል ያገኙህማል። ያምላክን የእግዚአብሔርን ቃል በትሰማ ያምላክን የእግዚአብሔርን ቃል በትሰማ እነዚህ በረከቶች ይመጡልሃል ያገኙህማል። አንተ አይደለህ የምታገኛቸው እነሱ አፈላልገው ያገኙሃል። አፈላልገው ይገርማል። አፈላልገው ያገኙሃል እነሱ አንተ አይደለህም። አንተ አይደለም ሰላም ምታፈላልገው። አንተ አይደለም መኪና ምታፈላልገው ቤት ምታፈላልገው። በቀላል አማርኛ ልንገራችሁ ብዬ ነው በረከት እሱ ነው ብዬ ዲፋይ ለማድረግ ሳይሆን አንተ አይደለም እነዚህ ነገሮች ምታፈላልገው። ሰክሰስ ራሱ አንተን ያፈላልጋል። እዚህ አካባቢ የእግዚአብሔርን ቃል የሚሰማል ኦርደር ተደርጌ ነው እሱ ጋር ግባ ተብዬ የሱ ነው ተብዬ ብሎ እንደዚህ የፈለገ ፈልጎ ይመጣል ይመጡልሃል። ትሄዳለህ አይደለም ይለው ፈልጋ ታገኛቸው አለ አይደለም ይለው። ሰዎች ሄደው የሚያመጡት በረከት አለ መጥቶ የሚያገኛቸው በረከት አለ። ሰዎች ፈልገው የሚያገኙት ታግለው የሚያገኙት በረከት አለ ፈልጎ ደግሞ የሚያገኛቸው በረከት አለ። ይሄ ፈልጓችሁ የሚመጣው በረከት የሚመጣው የእግዚአብሔርን ቃል በመስማት በኩል ነው። ያምላክን የእግዚአብሔርን ቃል አጥብቀ ብትሰማ ፈውስ ይሆንልሃል እንደሚል ቅድም ያነበብነው ቃል at the same time ያምላክን የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ያገኙሃል። ከዛ ቀጥሎ ሲናገር አንተ በከተማ ብሩክ ትሆናለህ በእርሻ ብሩክ ትሆናለህ በሆድ ፍሬ በምድር ፍሬ በከብት ፍሬ በላም ርቢ በበግ ርቢ ብሩክ ትሆናል። በኋቃ የተባረከ ይሆናል። ይሄ ብቻ አይደለም ይለው በመግባትና በመውጣት ጻፉ። ሁለንተናዊ በረከት ያለው በእግዚአብሔር ቃል ውስጥ ነው። ይሄ ቃል ኢንዲኬት የሚያደርገው ሁለንተናዊ በረከትን ነው።
ሁለንተናዊ በረከት ያለው በእግዚአብሔር ቃል ውስጥ ነው። ይወል አንተ ብትሮጥ ጥሩ ነው። አንድ ነገር ታገኛለህ እንጂ ሁሉንም ነገር አታገኝም። ባንተ ልፋት ባንተ ላብ ባንተ ጥረት ጥቂት ነገር ታገኛለህ እንጂ ሁሉንም ነገር አታገኝም። የእግዚአብሔር ቃል ነው ሆሊስቲክ የሆነ ብሌሲንግ ወደ አንተ ማምጣት የሚችለው። ሁለንተናዊ በረከት የሚገኘው በእግዚአብሔር ቃል ውስጥ ነው። ለዚህ ነው በከተማ ብሩክት ሆናለህ፣ በእርሻ ብሩክት ሆናለህ፣ በሆድ ፍሬ ብሩክት ሆናለህ፣ በምድር ፍሬ ብሩክት ሆናለህ፣ በከብት ፍሬ ብሩክት ሆናለህ፣ በላም ርቢ በበግ ርቢ አለና ይሄንን በረከት ወሰደውና ደግሞ እንደዚያ ጓዳ ከተተው ቡሃቃ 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 ብሩክ ይሆናል። እሱ ብቻ በመውጣት ብሩክ ትሆናለህ፣ በመግባት ብሩክ ትሆናለህ። በየትኛውም ሰርከምስታንስ አት ኤኒ ታይም ቲ አንተ ሰክሰስፉል አለመሆን አትችልም። ለምን? የእግዚአብሔርን ቃል ትሰማለህ። አንተ የእግዚአብሔር ቃል ለእግዚአብሔር ቃል ጊዜ አለ፣ ለእግዚአብሔር ቃል ቦታ አለ፣ ለእግዚአብሔር ቃል ክብር አለ፣ ለእግዚአብሔር ቃል ልብ ክፍት ነው፣ ለእግዚአብሔር ቃል ጆሮ ክፍት ነው። ስለዚህ ትባረካል፣ አትጠራጠር። ደግሞ የምትባረከው በአንድ ጉዳይ አይደለም፣ በሁሉ ጉዳይ በየትኛውም ዳይሜንሽን ትባረካለህ። ይህንን እግዚአብሔር እየነገረ ነው። ባክ በደንብ አድርግና አሜን በል። ብዙ ሰዎች የእግዚአብሔርን ቃል በመስማት በረከት የሚገኝ አይመስላቸውም። አንተ ጊዜ እያባከንክ አይደለም፣ ሰዓት እያቃጠልክ አይደለም። ዩ አር ኖት ዌስቲንግ ታይም። እውነቴን ነው የምነግርህ። እያደረክ ያለው ቃል ስትሰማ በረከት እየሰበሰብክ ነው። ቃል ስትሰማ ሰማያት እየተከፈቱ ነው። ቃል ስትሰማ ሩቅ የሆነ ወደ አንተ እየቀረበ ነው። ቃል ስትሰማ ከባዱ ነገር እየቀለለ ነው። ቃል ስትሰማ እግዚአብሔር ለአንተ እየሰራ ነው። እስቲ በደምብ ጩሁና አሜን በል። ቃል ስትሰማ እግዚአብሔርን እያሰራኸው ነው። እግዚአብሔርን እያንቀሳቀስከው ነው። እግዚአብሔር እየተራመደ ነው። ላት የብዙ ሰው በረከት 31 ወልቆ አንዱ እንደቀረ ጥርስ ነው። እንዲህ ሲል አንድ ነው። ሁለንተናዊ በረከት አይደለም ያሉ። በአንድ ነገር ቢባረክ በሌላ ነገር ይጨነግፋል። በአንድ ነገር ቢሆንለት በሌላ ነገር ያነክሳል። በአንድ ነገር ይሆን ወንድሜ፣ በሁሉ ነገር የሚሆንለት ሰው ቢኖር አሁን እንደዚህ ነው። ዛሬ ማለዳ የምመርቃችሁ በአንድ ነገር እየሄዳችሁ በሌላ ነገር አታነክሱ። በኢየሱስም ሁለንተናዊ በረከት ያገኛችኋል። ዛሬ በጌታ በኢየሱስ ወደዚህ ሆሊስቲክ ዳይሜንሽን ሆሊስቲክ ሆነ ብሌሲንግ የሚያስገባ የእግዚአብሔር የቃሉ ክብር ያገኛችሁ። በኢየሱስም ያገኛችሁ። በአንዱ ተባረካችሁ በአንዱ ምናምን እንደዚህ የምትጨነግፉ ሳትሆኑ በደንብ ስትወጣ ብሩክ ነህ፣ ስትገባ ብሩክ ነህ፣ ስታስብ ብሩክ ነህ፣ ስታደርግ ብሩክ ነህ፣ ማታ ብሩክ ነህ፣ ጠዋት ብሩክ ነህ። አንተ ዝም ብለህ አሚን አትልም እንዴ? በከተማ ብሩክ ነህ፣ በእርሻ ብሩክ ነህ፣ በጓዳ ብሩክ ነህ፣ በአደባባይ ብሩክ ነህ፣ በሆድ ፍሬ ብሩክ ነህ፣ በምድር ፍሬ ብሩክ ነህ። ይቺ ምድር ኃይሏን ትሰጥሃለች። ኃይሏን ትሰጣለች። እቺ ምድር ምንም ቴክኒክ ታክቲክ አያስፈልገው። መባረክ ከፈለክ እግዚአብሔር መባረክ ከፈለክ ሰማያዊ በግ ይዘልኝና ጥቁር ዶሮ አናቱ ላይ ሸለምጥማያት የመሰለ ምናምን አለ ምን ታመጣለት? እንደዚህ አለ። የአምላክን የእግዚአብሔርን ቃል ስትሰማ እነዚህ በረከቶች ይመጡልሃል ያገኙሁማል። ደስ የሚለው በረከት ፈልገ ስታገኝ ሳይሆን በረከት ፈልጎ ሲያገኝ ነው። ለምስክርነት የሚመቸው አንተ ፈልገ ስታገኝ ሳይሆን እሱ ፈልጎ ሲያገኝ ነው። እዚህ ቤት ይሰማል ወይ? እዚህ ቤት አንድ እኔን እግዚአብሔር የተላከለት ሰው አለ የሚል እዚህ ቤት የሚጎበኝ ሰው አለ ሲባል፣ አሁን የሚነሳ ሰው አለ ሲባል፣ በኢየሱስም ይሁንላችሁ ትባረካለህ። ጻፎ ዛሬ ትምህርት እኮ ትባረካል። ቃሉን ስትሰማ ትባረካል። ዋ ዋ ዋ ዋ ዋ ዋ ዋ ዛሬ ወዴት ነው የምትሄደው ስትባል መጽሐፍ ቅዱስን ይዘ ወዴት ነው የምትሄደው? ልባረክ ማንታክ ልባረክ የእግዚአብሔርን ቃል ልሰማ ልባረክ ማንታካች ቃሉን ሰምቶ ድን የከሰረ ማን አለ? መጽሐፍ ሲናገር እንደዚህ አለ፣ የሚያስፈልገው አንድና ጥቂት ነገር ነው አለ። እሱንም ማርያም መርጠዋለች አለ። እንደው ዝም ብለሽ ነው የምትባክኝ አንቺ?
የሚያስፈልገው ብዙ ነገር አይደለም ለመኖር የሚያስፈልገው ብዙ ነገር አይደለም ብዙ ነገር ያለው ሰው አይደለም የተባረከ ሰው ጥቂት ነገር ከጌታ እግር ስር የተቀመጠ ሰው ከጌታ ጋር የሆነ ሰው በጌታ በኢየሱስ ስም እንድትባክኑ የሚያደርጋችሁ ነገር የተመታ ይሁን እኔም ወጣት ልጅ ያለው ለማለት ያበቃኝ ጌታ የተባረከ ይሁን ያኔ ልጅ ያለው የእግዚአብሔር ቃል ሲነገር ይገርማል መሬት ላይ ለምቀመጠው ነው ኖርማል አልሆንም ክሬዚ ነው ሆኖ እጮሃል የዩኒቨርሲቲ ተማሪ ሆኜ ሁሌ ነግራቸዋለሁ አይደል አንዳውትና መጽሐፍ ቅዱስ ይዤ ላይብረሪ ይገባሉ ይሄ ላይብረሪ ዘፈታሾች አሉ መጽሐፍ ይዘ እንዳትወጣ ስጋባ መጽሐፍ ቅዱስ እንደዚህ ያስምገው ሁልጊዜ ደግሞ መጽሐፍ እንደዚህ ነው የሚይዘው አንድ ቻፕተር ከኮስታ አካውንቲንግ አንድ ቻፕተር ከሉቃስ ኢየሱስ ጌታ ምስጉን ነው በክፎች ምክር ያልሄደ በዋዘኞች ወንበር ያልተቀመጠ ነገር ግን በእግዚአብሔር ህግ ደስ ይለዋል እሺ በደም ባርግና አሜን ባ ወደዋለ አትሉም እንደ እናንተ በቃ ዝም ብለህ ድምጽህን ወደዋለሁ ብለህ ድገምና ብዙ ምርኮ እንዳገኘ ሰው በልሲ ብዙ ምርኮ እንዳገኘ ሰው ቃልህ ልቤ ደሳለ የደስታዬ ምንጭ አንተ ነህ takana ekoyele bisuburko endagenyesi ekale lebedesale irestai menchantere takana ekoyele Hallelujah. ምስጉን ነው በክፎች ምክር የማይሄድ በኃጢያተኞች መንገድ የማይቆም በፌዘኞች ወንበር የማይቀመጥ ሰው ብዙ ነው በተቃራኒው ነገር ግን ደስ የሚሰኘው በእግዚአብሔር ህግ ነው ህጉንም በቀንና በሌሊት ያሰላስለዋል እርሱም በወራጅዋ ዳር እንደ ተተከለ ፍሬዋንም በየወቅቱ እንደምትሰጥ ቅጠሏም እንደማይጠወልግ ዛፍ ነው ማንቻካቻ የሚሰራው ሁሉ ይቅሰጥ ነው የሚከናወለት ለምንድነው ይሄ ሰው የሚሰራው ሁሉ የሚከናወለት በቀደም በለሊትም ቃሉን ያስባል ያሰላስላል በልቡ የሚይዘው የእግዚአብሔርን ቃል ነው ነገር አይደለም የሚይዘው ወሬ አይደለም የሚይዘው ሐሜት አይደለም የሚይዘው የእግዚአብሔርን ቃል ነው የሚይዘው ማንታካ ይከናወንለታ የሚሰራው ሁሉ ይከናወንለታ ዛሬ በኢየሱስም ባረኳችሁ የምትሰሩት ሁሉ ይከናወንላችሁ የምትሰሩት ሁሉ ይከናወንላችሁ ምስኩን ነው በክፎች ምክር ያልሄደ አውዱታ በኃጢያተኞች መንገድ ያልቆመ በዋዘኞች ወንበር ያልተቀመጠ ነገር ግን በእግዚአብሔር ህግ ደስ ይለዋል ህጉንም በቀንና በሌሊት ያስባል እርሱም በውሃ ዳር እንደ ተተከለች ፍሬዋንም በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል የሚሰራው ሁሉ አንድ ሰው እጁን ከፍ ያርግና የምሰራው ሁሉ ይከናወንልኛል ይበል የኔ የሆነ ሁሉ ይከናወናል አለ
በኢየሱስም ኮንፌስ አድርገው የምሰራው ሁሉ ይከናወናል በሉ። የኔ የሆነ ሁሉ ይከናወናል በሉ። አሜን። ሁለተኛ አንደኛ በእግዚአብሔር ቃል ትባረካለህ፣ ሁለተኛ በእግዚአብሔር ቃል ሰው ትሆናለህ። ወዳጆቼ ዳዊት ከመሞቱ በፊት ለልጁ ለሰለሞን ሲመክረው እንደዚህ አለ፣ በርታ ሰው ሙሁን፣ በርታ ሰው ሙሁን። ይሄ ደግሞ የሚከናወነው ያምላክን የእግዚአብሔርን ቃል የሙሴን ትእዛዝ ስትጠብቅ ነው አለ። አንደኛ ነገሥት መጽሐፍ ምዕራፍ 2 ቁጥር አውጡ። አንደኛ ነገሥት መጽሐፍ ምዕራፍ 2 በርታ ሰው ሙሁን አለ። አሁን ሰው መሆን በልብስ አይደለም፣ ሰው መሆን በእግዚአብሔር ቃል እንደሆነ እንዴት እንደሚቻል ሲነግረው ዳዊት እንደዚህ ቢለው ይላል። ዳዊትም የሚሞትበት ቀን ቀረበ፣ ልጁንም ሰለሞንን እንደዚህ ሲል አዘዘው፣ እኔ የምድሩን ሁሉ መንገድ እሄዳለሁ፣ በርታ ሰው መሆን፣ የምታደርገውንና የምትሄድበትን ሁሉ ታከናውን ዘንድ በሙሴ ሕግ እንደተጻፈ ስርዓቱንና ትእዛዙን ፍርዱንና ምስክሩንም ትጠብቅ ዘንድ በመንገዱም ትሄድ ዘንድ የአምላክን የእግዚአብሔርን ትእዛዝ ጠብቅ። ሰው መሆን በቃሉ ነው፣ ቃሉ ጋር ባለ አታችመንት ነው፣ ለቃሉ ባለ ጥንቃቄ ነው። ሰው መሆን በርታ ሰው መሆን በምትሄድበትና በምታደርገው እንዲከናወንልህ በሙሴ ሕግ እንደተጻፈው ከሰውም ሰው መሆን በእግዚአብሔር ቃል ነው ብላችሁ ጻፉ። ከሰውም ሰው መሆን በእግዚአብሔር ቃል፣ ከሰውም ሰው መሆን ለእግዚአብሔር ቃል በተከፈተ ጆሮና በሚያስተውል ልብ ነው ብላችሁ ደግሞ ጨምሩ። ከሰውም ሰው መሆን በእግዚአብሔር ቃል። ማንኛውም ሰው የሚሆነውን መሆን ትችላለህ፣ ግን ጥቂት ሰዎች በምድር ላይ የሚሆኑትን መሆን ከፈለክ ያ በእግዚአብሔር ቃል በርታ ሰው መሆን። ከሰውም ሰው መሆን በእግዚአብሔር ቃል ነው ወዳጄ። በብር አይደለም፣ በመኪና አይደለም፣ በሀብት አይደለም፣ በዝና አይደለም። ከሰውም ሰው መሆን በእግዚአብሔር ቃል። ለመሰላችሁ ንጉሱ ዳዊት ከመሞቱ በፊት የምድርን መንገድ እሄዳለሁ ከማለቱ በፊት ለልጁ ሲመክረው እንደዚህ ነው ያለው። ለምን? በመዝሙር መጽሐፍ 119 ላይ ስትመለከቱ እንደዚህ ይላል፣ ቃልህን በልቤ ሰወርኩት ይላል። ዳዊት ሲናገር ሌላ ቦታ እንደዚህ ይላል፣ አቤቱ እንደ ቃልህ ሕያው አድርገኝ። ራሱ ዳዊት ሲናገር እንደዚህ ይላል፣ ሕግ ለእግሬ መብራት ለመንገዴም ብርሃን ነው ይላል። ዳዊት ያለፉትን ዓመታቶች በርትቶ የቀጠለው በእስራኤል ላይ ያበራው በችሎታው በጉልበቱ ሳይሆን ሰው መሆን፣ መብረታት፣ መጠንከር፣ በደም ቦልድ መሆን በእንጀራ አይደለም። አንተ የምትቆመው በእግዚአብሔር ቃል፣ ስትሬንግዝ የሚኖርህ በእግዚአብሔር ቃል። ራሱ የኖረበትን ሕይወት ነው የሚነግረው። ሕግ ለእግሬ መብራት ለመንገዴ ብርሃን፣ አቤቱ እንደ ቃል ሕያው አድርገኝ እንዳለ። ብዙ ሰዎች ምድር ላይ ዘወኪንግ ዴድ ናቸው። ዝም ብለው ነው የሚንቀሳቀሱት፣ ግን ሞተዋል። ከሰውም ሰው መሆን፣ ከአገልጋይም አገልጋይ መሆን፣ ከመሪም መሪ መሆን፣ ከባለ ሀብትም ባለ ሀብት መሆን በእግዚአብሔር ቃል። ትርጉም ያለው አሻራ ጥሎ ማለፍ በእግዚአብሔር ቃል። ወዳጆቼ ቅድም እንደነገርኳችሁ በጨለማ ላለ መብራት እንደምትጠነቀቁ ሁሉ ለእግዚአብሔር ቃል እንድትጠነቀቁ የእግዚአብሔር ቃል ይነግራችኋል። ሶስተኛ ወዳጆቼ የእግዚአብሔር ቃል እንደዚህ ይናገራል። ያምላካችሁን ዘዳግም መጽሐፍ ምዕራፍ 28 አውጡ እስቲ። ዘዳግም መጽሐፍ ምዕራፍ 28 ዛሬ በጣም ብዙ ቃል ነው ማነበው። ምዕራፍ 28 ቁጥር 62 እስከ 63 እንደዚህ ይላል፣ ያምላካችሁን የእግዚአብሔርን ቃል አልሰማችሁምና ከብዛታችሁ የተነሳ እንደ ሰማይ ከዋክብት የነበረው ቁጥራችሁ ጥቂት ሆኖ ይኖራል። ከብዛታችሁ የተነሳ እንደ ሰማይ ከዋክብት የነበረው ቁጥራችሁ ጥቂት ሆኖ ይኖራል። ለምን አልሰማችሁም? የምትጽፉ ሰዎች ማነስ በሉ። ማነስ፣ መጥፋት፣ መፍረስ፣ መነቀል የእግዚአብሔርን ቃል ያለመስማት ይወት ነው። ማነስ፣ መጥፋት፣ መፍረስ፣ መነቀል የእግዚአብሔርን ቃል ያለመስማት ይወት ነው። ማነስ፣ ማነስ፣ መጥፋት፣ መፍረስ፣ መነቀል የእግዚአብሔርን ቃል ያለመስማት ህይወት ነው።
የእግዚአብሔርን ቃል ከሰማ ቃሉን መስማት ህይወት ከሆነ ህይወት ከሆነ በፍጹም ልታንሳ አትችል። እግዚአብሔር በጎ ያደርግላችሁ ዘንድ ያበዛችሁም ዘንድ ደስ ይለው እንደነበረ እንዲሁ እግዚአብሔር ሲያጠፋችሁ ሲያፈርሳችሁም ደስ ይለዋል። ከዛስ ትወርሱትም ዘንድ ከምትገቡበት ምድር ትነቀላላችሁ። አሁን ቀጥሎ አሁን የነገርኳችሁ አሁን ያጻፍኳችሁ ቃል ቀጥሎ ያለው የ63ኛው ቁጥር ህይወት ነው። ቃሉን ያልሰማ ሰው ህይወት እንደዚህ ነው። እንዴት ነው ካላችሁ ማነስ ያንሳሉ። ብዙ እንደ ሰማይ ከዋክብት የነበረው ቁጥራችሁ ጥቂት ሆኖ ይኖራል ታንሳላችሁ። ከዛ ቀጥሎ ሲናገር ምንድን ነው የሚለው? እንዲሁ በእግዚአብሔር ሲያጠፋችሁ መጥፋት መፍረስ ሲያፈርሳችሁም መነቀል ትነቀላላችሁ። መነቀል መፍረስ መጥፋት ማነስ የእግዚአብሔርን ቃል ያለመስማት ህይወት ነው። ይሄው እዚህ ጋር ትነቀላላችሁ። ትነቀላላችሁ እንደዚህ ነው አበቃ። ቃሉን የሚሰማ ሰው ግን የበዛ ይበዛል እየጨመረ ይጨምራል። አሜን ይባላል። አሜን። መጽሐፍ ሲናገር እንደዚህ ይላል የኃጢያተኛው እርምጃ ይቀንሳል ይላል ብርሃኑ በድንኳኑ ይጠፋል ይላል። የኃጢያተኛው እርምጃ ይቀንሳል ማለት በተቃራኒው የኃይሉ እርምጃ ይጨምራል። የእግዚአብሔር መብራት የበራለት ሰው ህይወት እንዲህ ነው ይላል በዮሐንስ መጽሐፍ ላይ የኃይሉ እርምጃ ትጨምራለች። በተቃራኒው መብራቱ የጠፋበት ሰው የኃይሉን ብቻ ትጠባለች ይላል። በመቶ ሺህ ብር ይነግድ ከነበረ መቶ ብር ውስጥ ይገባል ይቀንሳል። 10 ሺህ ብር ይመጣል። 3 4 ብራንች ከነበረው አንድ ብራንች ውስጥ ይመጣል። ለምን? ሰምቶ የጀመረውን ጉዳይ ሰምቶ ነው እንጂ የሚቀጥለው ሰርቶ አይደለም የሚቀጥለው። ብዙዎቻችሁ እኮ አንብሊቨብል በሚታመን በማይችል መልኩ እኮ ነው ካፈር የተነሳችሁት። በእግዚአብሔር ቃል የተጀመረ ቢዝነስ እንዴት ነው ባንተ ችሎታ የሚቀጥለው? በእግዚአብሔር ቃል የተከፈተ በር በእግዚአብሔር ህይወትና መንፈስ የተከፈተ ብሌሲንግ እንዴት ነው ባንተ ችሎታ የሚቀጥለው? ስለዚህ የጀመራችሁት ነገር ማስቀጠል ከፈለጋችሁ እናንተ በጣም ስቲክ ማድረግ መጣበቅ ያለባችሁ ከቃሉ ጋር ነው። አለበለዚያ ቃሉን የማይሰማ ሰው ህይወት መነቀል ነው። ቃሉን የማይሰማ ሰው ህይወት መፍረስ ነው። ቃሉን የማይሰማ ሰው ህይወት ማነስ ነው ማነስ ነው ማነስ ነው። ሶስተኛ በእግዚአብሔር ቃል ትባረካለህ፣ በእግዚአብሔር ቃል ሰው ትሆናለህ። ለዚህ ነው በርታ ሰው መሆን አለውና በሙሴ ህግ እንደተጻፈው የእግዚአብሔር አምላክን ህግ ጠብቀው። ሰው መሆን በቃሉ ነው። ልጅን ከምታስተምረው ባዮሎጂ በላይ ሰው የሚያረገው የእግዚአብሔር ቃል ነው። ሶስተኛ በእግዚአብሔር ቃል በህይወት ትኖራለህ፣ በህይወት ትኖራለህ። በሕዝቅኤል መጽሐፍ እንደተጻፈው ተስፋቸው ተሟጦ ህይወት አልባ ሆነው ረጅም ዘመን ኖረው የደረቁ አጥንቶች እንደገና በህይወት የኖሩት የእግዚአብሔርን ቃል ሰምተው ነው። ጻፉ። በሕዝቅኤል መጽሐፍ የእግዚአብሔር ቃል እንደሚናገረው ተስፋቸው ተሟጦ ህይወት አልባ ሆነው ረጅም ዘመን ኖረው የደረቁ አጥንቶች እንደገና በህይወት የኖሩት የእግዚአብሔርን ቃል ሰምተው ነው ሰምተው ነው የእግዚአብሔር ቃል ሰምተው ነው። እነዚህን አራት ነገሮች እንድጽፉ ፈልጋለሁ። በመሰረቱ እነዚህ የደረቁ አጥንቶች ወደ አጥንት ደረጃ እስኪደርሱ ድረስ የመርገፍ ፕሮሰስ በእነሱ ላይ አፕን አርጓል። ደርቀዋል፣ እርጥብ አይደሉም ማለት ጊዜ ወስዷል። ረጅም ዘመን ደርቀው ኖረዋል። ተስፋቸው ተሟጧል፣ አብቅቷል፣ ህይወት አልባ ሆነዋል። በደንብ ተመልከቱ። ቆይ ተመልከቱ። የእግዚአብሔር ቃል ሲናገር እንደዚህ ይላል። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ ልጄ ሆይ እነዚህ የደረቁ አጥንቶች በህይወት ይኖራሉን አለኝ። እኔም አንተ ታውቃለህ አልኩ። እንዲህም አለኝ፣ በእነዚህ የደረቁ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ፣ በሕይወትም ትኖራላችሁ። የእግዚአብሔርን ቃል በሕይወት መኖር በእግዚአብሔር ቃል ነው። ብራዘር፣ መኖር በተጋቢኑ አይደለም፣ መኖር በእንጀራ አይደለም፣ መኖር በእግዚአብሔር ነው። በቀደሙ ስናገር ሰምታል፣ መኖር በእግዚአብሔር ነው። ተስፋ ተሟጦ ደርቀው ረዥም ዘመን ኖረው ሕይወት አልባ የሆነ ጉዳይ የእግዚአብሔርን ቃል ስሙ፣ በሕይወት ትኖራላችሁ አላቸው። ሕዝቅኤል መጽሐፍ ምዕራፍ 37 አውጡማ። የእግዚአብሔርም እጅ በላዬ ነበረ። ከዛስ
እግዚአብሔርን በመንፈሱ አወጣኝ ከዛስ አጥንቶችም በሞሉበት ሸለቆ ማጥበለው አንተ ተፈራለህ እንዴ መካከል አኖረኝ ከዛስ በነርሱም አንጻር በዙሪያቸው አሳለፈኝ እነሆም በሸለቆ ፊት እጅግ ብዙ ነበሩ እነሆ እጅግ ደርቀው ነበር ብዛታቸው ደግሞ ይገርማል ተባብረው መለምለም አልቻሉ ተባብረው መለምለም አልቻሉ ብዙ ነበሩ ደግሞ አደራረቃቸው እጅግ ነው እጅግም ደርቀው ነበር ከዛስ እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን ከዛስ እኔም ጌታ እግዚአብሔር ሆይ እኔ በመደረ ውቀት አላውቅም በባዮሎጂ እንደዚህ አይነት ነገር የለም አንዴ ከሞትክ ሞትክ ነው ካለቀልህ አለቀልህ ነው በዚህ ምድር ውቀት ካበቃ አበቃ ነው ከደረቀ ደረቀ ነው ከተቀበረ ተቀበረ እኔ አላውቅም ከዛስ ምን አለ እርሱም እንዲህ አለኝ ከዛስ በእነዚህ አጥንቶች አንተ በደበለው ትንቢት ተናገር ከዛስ እንዲህም በላቸው እናንተ ድገመው ሞገስ ስጥና ድምፅን ከፍ አድርግና ይህን እየተናገርክ እያለ የሆነ ነገርክ ላይ ዛሬ ህይወት ይመጣበታል የሆነ ጉዳይክ ላይ ህይወት ይመጣበታል ያለቀ ጉዳይክ ላይ ህይወት ይመጣበታል በለው ተናገረው አሁን እናንተ ከሚለው አንድ ሶስት እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል የደረቃችሁ አጥንቶች የእግዚአብሔርን ቃል ስሙ የትኛውም ፍጥረት የእግዚአብሔርን ቃል የመስማት ግዴታ አለበት የእግዚአብሔርን ቃል ለመስማት አንድ ነገር በህይወት መኖር አይጠበቅበትም ሞት እንኳን ቢሆን የእግዚአብሔርን ቃል ይሰማል እስቲ በደንብ በል አሜን በሉ እጅግም ደርቀው ነበረ ብዙ ቁጥርም ነበራቸው እናንተ የደረቀ አጥንታችሁ ሆይ የእግዚአብሔርን ቃል ስሙ ይሰማሉ የእግዚአብሔርን ቃል የማይሰማ የለም ይገርማል ለዚህ ነው አንድ ሴት ነበረች አንድ ልጅ ነበራት ከዛ ሞቶባት ነበር ልትቀብረው ስትወጣ ጌታ ወደ ከተማ ሲገባ ተገናኙ ናይም በምትባለው ከተማ ተገናኙ መውጫ ወር ላይ ተገናኙ ከዛስ አንተ ጎበዝ ስለሃለው ተነሳል ለምን ይሄንም ቃል ያመጣሁት መሰላችሁ ያ ሬሳ ያ የሞተው ከዛ በፊት እኮ ድምጽ ሰምቷል ለቀስተኛ በዙሪያው አልቅሷል የሞተ ነገር የማንንም ድምጽ አይሰማም የጌታን ድምጽ ግን ይሰማል የጌታን ቃል ግን ይሰማል እስቲ አሜን በሉ በደም እስቲ በደም ባርጋችሁ አሜን በሉ እኔ አላውቅም ያላችሁ ሐኪም አላውቅም ያላችሁ እንደዚህ ታሞ የኖረ የለም ያላችሁ እንደዚህ ታሞ የዳነ የለም የተባላችሁ እንደዚህ ሆኖ የተረፈ የለም የተባላችሁ ሰዎች በጌታ በኢየሱስ ስም ያ ጉዳያችሁ የእግዚአብሔር ቃል ይሰማል በኢየሱስ ስም ይሰማል እንደዚህ አይነት አሜን አይደለም ፈልገው አሜን ባሉ በደብ በኢየሱስ ስም ይሰማል አላውቅም ተሰማላችሁ የእግዚአብሔርን ቃል ስሙዋል እናንተ የደረቃችሁ አጥንቶች ከፍ አርጉጆቻችሁ እንደዚህ ወደ እኔ እንደዚህ አርጉና የሆነ ነገር አስቡን በቤታችሁ ያለ የሆነ ህይወት ያጣችሁበት ጉዳይ ፍሬ ያጣችሁበት ጉዳይ የሆነ ነገር አስቡ በደንብ አድምታችሁ አስቡ ዘርጉ እጃችሁ ወደ እኔ እንደዚህ አርጉና አሁን ይሄንን ቃል ደግማችሁ ትላላችሁ እናንተ የደረቃችሁ አጥንቶች የሚለውን የመጨረሻውን ቃል ትላላችሁ ዘርጉ የምትናገሩት ቃል ያ ጉዳያችሁ ላይ ነው አሁን ሄዶ የሚሰራው ያ ጉዳያችሁ ላይ የሞተው ጉዳያችሁ ላይ የደረቀው ጉዳያችሁ ላይ የተቀበረው ጉዳያችሁ ላይ ያከተመ ጉዳያችሁ ላይ ዘርጉና አሁን እኔ ምለው ከኔ ጋር በሉ እናንተ በሉ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ የአምላኬን ቃል ስሙ የአባቴን ቃል ስሙ እናንተ በሉ እስቲ ፍሬ ያጣውባችሁ ስኬት ያጣውባችሁ በረከት ያጣውባችሁ የአምላኬን ቃል ስሙ
ስሙ ስሙ በህይወት ትኖራላችሁ ቁጭ በል ጌታ እግዚአብሔር እንዲህ ይላል ጌታ እግዚአብሔር ለነዚህ አጥንቶች እንዲህ ይላል ከዛስ እነሆ ትንፋሽ አገባባችኋለሁ በህይወትም ትኖራላችሁ ጅማትም እሰጣችኋለሁ ስጋንም አወጣባችኋለሁ በእናንተም ላይ ቁርበትን እዘረጋለሁ ትንፋሽንም አገባባችኋለሁ በህይወትም ትኖራላችሁ እኔም እግዚአብሔር እንደሆንኩኝ ታውቃላችሁ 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 እኔ እግዚአብሔር እንደሆንኩ እኔ እግዚአብሔር እንደሆንኩ አውላችሁ ሎጎስ ሆኖ የእግዚአብሔር ቃል ሬማ ሆኖ እናንተ ጋር ሲመጣ ሊሆን ያለ ነገር አለ ሊሆን ያለ ነገር አለ ሬማ ሆኖ አይንጂ ፎርም ሰርቶ ለዛሬ ሆኖ ለአሁን ሆኖ ለአሁን ሆኖ ሲመጣ ለአሁን ሆኖ ሲመጣ አንድ ሰው እንደዚህ ይሆናል አምላካችሁ እግዚአብሔር እንደሆነ ይታወቃል ባክጩና አሜን ባል የምታመልከው እግዚአብሔር እንደሆነ ይታወቃል የምታመልከው ፍጡር እንዳልሆነ ይታወቃል በሞተብ ነገር ላይ ትንፋሽ ይገባበታል ቁርበትም ይወጣበታል ህይወትም ይኖራል በኢየሱስም ይኖራል የሞተ ማህፀን በህይወት ይኖራል የተዘጋ በር ይከፈታል እኔም እግዚአብሔር እንደሆንክ ታውቃላችሁ እኔም እግዚአብሔር እንደሆንክ ታውቃላችሁ እኔም እግዚአብሔር እንደሆንክ አመጣባችኋለሁ ትንፋሽን አስገባባችኋለሁ ህይወትን እሰጣችኋለሁ ህይወትን እሰጣችኋለሁ ዛሬ ብዙ ሰው ከእግዚአብሔር ቃል ህይወትን እየተቀበለ ነው ህይወትን እየተቀበለ ነው ይቆረጥ የተባለ ጡት ይቆረጥ የተባለ እጅ አይጠቅምም የተባለ ይሞታል የተባለ አሁን እዚህ ብቻ አይደለም በቴሌቪዥን የሚመለከቱ ሰዎች ላይ ህይወትን የሚሰጥ ህይወትን የሚሰጥ ህይወትን የሚሰጥ ህይወትን የሚሰጥ አይቆረጥም አትሞትም ሐኪም ያለው አይሆንም ሰይጣን ያለው አይሆንም ህይወት ይገባበታል ህይወት ይገባበታል ይዘረካል በኢየሱስ ስም በእግዚአብሔር ቃል በእግዚአብሔር ቃል በእግዚአብሔር ቃል በእግዚአብሔር ቃል በህይወት ኖራለሁ በቃ እሱን እኮ ነው የነገርኳለሁ ቁጥር 7 እንዳሰሰኝም ትንቢት ተናገርኩ ከዛስ ስናገርም ድምጽ ሆነ ከዛስ እነሆም መናወጥ ሆነ አጥንቶችም ከአጥንት ጋር ተቀራረቡ እኔም አየሁ እነሆም ጅማት ነበረባቸው ስጋም ወጣ ቁርበትም በላያቸው ተዘረጋ ትንፋሽ ግን አልነበረባቸው እኔም አየሁ እኔም አየሁ እኔም አየሁ እኔም አየሁ እኔም አየሁ እነሆ ጅማት ነበረባቸው ታላቅ ነገር ታለ የማይሆን ነገር የተባለ ይሆናል ታያለ በኢየሱስ አንተም ታያለ በኢየሱስ ከዛስ ከዛስ እርሱም የሰው ልጅ ሆይ ትንቢት ተናገር ለንፋስ ለትንቢት ተናገር ከዛስ ለንፋስም ጌታ እግዚአብሔር እንዲህ ይላል ንፋስ ሆይ ከአራቱም ንፋሳት ዘንድ ና እነዚህም የተገደሉት በህይወት ይኖሩ ዘንድ እፍ በልባቸው ወይኔ ወይኔ እግዚአብሔር እኮ ሲያናግር እማያዝ የማይጨበጥ ነገር አናግር ይላል ንፋስ አያዝ አይጨበጥ በዚህ መጥቶ በዚህ ሄዳት የንፋስ ዙረቱ እኮ የሚገርም ጉዳይ እኮ ነው እግዚአብሔር በልካለ በላንተ በልካለ በል ለሚያዝ ለሚጨበጥ ነገር ብቻ አይደለም እግዚአብሔር ቃል ያለው ለማያዝ ለማይጨበጥ ጉዳይ እንኳን እግዚአብሔር ቃል አለው በል በል እሺ ከዛስ ወገስተው እንታዘዘኝም ትንቢት ተናገርኩኝ
تنفاشم جباباتو هياوم هونو كزاس اجيكم تاناك سراويت هونو بغراتشو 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 قومو جيك تاناك سراويت هونو بغراتشو قومو نانتا يدرك عشوائن توجيك زيامهرن قال سمو يقول نفاس زيامهرن قال يسمان يدرك عاتن زيامهرن قال يسمان يكر مالو شلق اوي زيامهرن قال يسمان عاتن توجو قاتن توجكا تقرار ربو تتقاكو ارسبر ساتشو تتقاكو عاتن توجكا عاتن توجكا تقرار ربو هنه بطام عاندو يهن قال بطام كمو دون اگر عاندو لنگر عاتن توجو درقو تبتاتن والكو بشال قوده ما بزونه بروان يقول لي هي قرشمجبي تولقوال قلبه تولقوال سيقا ورقوال ودار قوال انا تنبيس الناقر كزاس نفاس متى كزاس ارس برسات جو تقرار ربو ميلو قالوا مسلا قرشمجبي تمتو تافالا يرلمي تقطم قرشمجبي تمتو زي جلي يرلمي تقطم ارس برسات جو تقرار ربو سير تبتاتنا ودار قوال كزاس تقاقو تقرار ربو عقل توش تقرار ربو يتبتاتن بوتا بوتا جو بوتا بوتا جو سكت كتان النزية تقدلوا النزية تقدلوا بهيوات الدين وروان بقزي عبر قال نقرأ شو بوتا بوتا ونيزار بدم جو نامين بلو بقزي عبر قال نقرأ شو ارس برسي كرار ربان كزاس قومو قوتر اسران ده ارسوم انديال ان كزاس يا سولي جوي النزيات انتوج يا اسرائيل بيت اشي كذاس انهو عط انتوجاتشن درقوال تسفاتشنم تفتوال فزمنم تقورتنال بلاوال سلزي تنبي تناقر عندهم بلاچو جيتا اغزيابهر عندي هلال حزبي هوي انهو مقابراچون اكفتالو كمقابراچوم اوطاچوحالو ود اسرائيل مدر اگباچوحالو اغزيابهر اندزي هلال مقابراچون اكفتالو كمقابراچوم اوطاچوحالو يالقه گوداچون جمرالو اندگنا حيوت زراپاچوحالو تسفاية تقورتو عني على شو تسفاية يقتلال صافو هوريا باولوس يونينين لا تسلوكي سوي سيصف الله شو اندزيال يكزيابر انقال كنيا بتقبلا شو كيزي بأونات اندال بمتامنو تنبنان تزند اندميزارا اندكزيابر انقال تقبلا شو تنجي اندسو قال አልተቀበላችሁን ምና ያለማቋረጥ ሳናቋረጥ እግዚአብሔርን እናመሰግናለን አሁን በደም ስውኝ የእግዚአብሔርን ቃል ስንነግራችሁ በተናገርናችሁ ጊዜ አንደኛ በእውነት እንዳለ ሁለተኛ በመታመኑት በእናንተ ዘንድ እንደሚሰራ በእውነት እንዳለ ሁለተኛ በመታመኑት በእናንተ ዘንድ እንደሚሰራ እንደ እግዚአብሔር ቃል ተቀበላችሁት እንጂ እንደ ሰው ቃል አልተቀበላችሁትምና አሁን የእግዚአብሔር ቃል የሚሰራልህ እንደ ተቀበልከው አቀባበል ነው ቃሉን እንደ ሰው ቃል ከተቀበልከው የሰው ያህል ይሰራልሃል ቃሉን እንደ እግዚአብሔር ቃል ከተቀበልከው የእግዚአብሔርን ያህል ይሰራልሃል እየሰማኝ ሰው ቃል እናንተ የተሰለንቀ ሰዎች የእግዚአብሔርን ቃል በነገርናችሁ ጊዜ በእውነት እንዳለ አንደኛ ሁለተኛ በመታመኑት በእናንተ ዘንድ እንደሚሰራ እንዲሰራ አርገ መቀበል እንዳይሰራ አርገ መቀበል አንተ ድርሻል ለዚህ ነው by the way ለብዙ ሰዎች ያስተማር ብዙ ሰዎች እየሰሙ ጥቂት ሰዎች ይወጣቸው ሚነካው ሰዎቹ በተቀበሉበት አቀባበልክ ነው ወለ አሁን ምሰ አውሎስ እንደዚህ አለ እንደ እግዚአብሔር ቃል ተቀበላችሁን እኛ የነገርናችሁን ቃል እንጂ እንደ ሰው ቃል አልተቀበላችሁም እንደ ጓደኛ ከተቀበልከው የጓደኛ ያህል ይሰራል እንደ ባለ ስልጣን ከተቀበልከው የባለ ስልጣን ያህል ይሰራልሃል እንደ እግዚአብሔር ቃል ከተቀበልከው ግን የእግዚአብሔርን ያህል ይሰራልሃል አሜን ይሰራልሃል ባጭራ ማርኛ ጻፉ እንደዚህ ብላችሁ ሐዋርያው ጳውሎስ ጻፉ ወረቀታችሁ ላይ ጻፉ ሐዋርያው ጳውሎስ
بزي بوتا ام ياستمرو የተሰሎንቄ ሰዎች ለቃሉ ያላቸውን ትኩረትና ፍቃድ ነው ለቃሉ ያላቸውን ትኩረትና ፍቃደኝነት ነው የተሰሎንቄ ሰዎች ለእግዚአብሔር ቃል ያላቸውን ትኩረትና ፍቃደኝነት ነው ስለዚህም የመልእክትን ቃል እርሱም የእግዚአብሔር ቃል ከኛ በተቀበላችሁ ጊዜ ያው አንደኛ በእውነት እንዳለ ሁለተኛም በእናንተ በመታመኑ ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁ እኛ ደግሞ እግዚአብሔርን ሳናቋርጥ እናመሰግናለን አቀባበላችሁ እንደ እግዚአብሔር ቃል የነገርናችሁን ቃል ፍቃደኝነትና ፍላጎት ሊኖራችሁ ይገባል ትኩረት ሊኖራችሁ ይገባል በጣም ብዙ ሰው ለትንቢት ያለውን አፒታይት ለጸናው የትንቢት ቃል ሆኖ ለእግዚአብሔር የለውም መዝሙር ሲናገር በመጽሐፍም ነገራቸው ተብሎ እንደተጻፈ የተገለጠውና የማይለወጠው ፍቃዱና ሐሳቡን በቃሉ በኩል ነው የምታገኙት ለዚህ ቃል ትኩረት ይኑራችሁ ለዚህ ቃል ቦታ ይኑራችሁ በተቀበላችሁት አቀባበል ልክ ነው የሚሰራላችሁ ጠቅላይ ሚኒስተሩን በሚኒስተር ደረጃ ማንንም ኦፊስ አይቀበለውም ሚኒስተርን በሌላ ደረጃ ተቀበለው እንዳ ምትቀበልበት ፕሮቶኮል አለ አሁን ጳውሎስ እንደዚህ አለ የነገርናችሁን ቃል አለ በእውነት እንዳለ ከዛም በሚያምኑትም ዘንድ እንደሚሰራ እንደ እግዚአብሔር ቃል ተቀበላችሁታል እሚሰራላችሁ በተቀበላችሁት ልክ ነው ጌታ ይባረክ አሜን በሉ አራተኛ ነው የመጨረሻ አራተኛ ነው የመጨረሻ ታሸንፋለ በህይወት ኖራለ ደግሞ ታሸንፋለ ምድር ሆይ የእግዚአብሔርን ቃል ስሚ በኤፌሶን መጽሐፍ ምዕራፍ 6 ከቁጥር 11 እስከ 17 የእግዚአብሔር ቃል ሲናገር የዲያብሎስን ሽንገላ ተቃወሙ ዘንድ የእግዚአብሔርን ሙሉ የጦር ቃል በሱ ይላል ልበሱ የዲያብሎስን ሽንገላ ተቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ መጋደላችን ከደምና ከስጋ ጋር አይደለምና ካለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማይ ስፍራ ካሉት ካለ ከክፋት መንፈሳዊ ሠራዊት ጋር ነው እንጂ ስለዚህ በክፉ ቀን ለመቆም ሁሉም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ ከዛስ እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቆሙ በሁሉም ላይ ጨምራችሁ የሚንበለበሉትን የክፎች ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነት ጋሻ አንሱ የመዳንን ራስ ቁር የመንፈስንም ሰይፍ ያዙ እርሱም ታሸንፋላችሁ በእግዚአብሔር ቃል የዲያብሎስን ሽንገላ ተቃወሙ ዘንድ የእግዚአብሔርን ሙሉ የጦር ቃል ልበሱ በመካከለ ያለውን እንዳነበባችሁት መጨረሻ ላይ እርሱም የእግዚአብሔር ቃል እንዲብላችሁ ጻፉ የእግዚአብሔር ዕቃ ጦር የእግዚአብሔር ቃል ጌታ ዲያብሎስን ያሸነፈው እንዲህ ተብሎ ተጽፏል ብሎ ነው ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል እሺ አውጡ ማቴዎስ 4:11 አውጡ እስቲ እሺ ለማንበብ 1:3 ከዚያ ወዲያ ኢየሱስ በዲያብሎስ ይፈተን ዘንድ ሞገሰጡት መንፈስ አንታም ወደ ምድረ በዳ ከዛስ 40 ቀንና 40 ሌሊት ከጾመ በኋላ ተራበ ፈታኝም ወደ ኢየሱስ ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በላሉ እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ
አይኖርም ተብሎ ተጽፏል አለው። ከዛስ ከዚህ በኋላ ዲያብሎስ ወደ ቅድስ ከተማ ወሰደውና እርሱም በመቅደስ ጫፍ ላይ አቁሞ መላእክቱን ስላንተ ያስላል እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሷል ተብሎ አሁን በተጽፏልና ሲለው ተብሎ ተጽፏልና ብሎ መጣ። ራስ ሰይጣን ኢየሱስ በጀመራ ተብሎ ተጽፏል አሉ። በእንጀራ ብቻ አይኖርም ተብሎ ተጽፏል ሲለው አሃ ና አንተ በቃ ዝም ብለህ መጽሐፍ ላይ ነው ማለት ነው ፎከስ ተሰጣለ ማለት ነው መጽሐፍ። ስለዚህ መጽሐፍ የሚያነብ በመጽሐፍ ይመጣል አይደል ተብሎ ተጽፏል አሉ። ከዛስ የእግዚአብሔር ልጅስ ከሆንክ ወደ ታች ራስህን ወርውር አለው። ኢየሱስም ጌታ አምላክህን አትፈታተነው ተብሎ ደግሞ አዎ ታይዘዋለሁ ቀጥልሽ። ከዛስ ደብጎ ዲያብሎስ እጅግ ረጅም ወደ ሆነ ተራራ ወሰደው የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀ በሰግድልኝ ይህንን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን ለጌታ ለአምላክ ስገድ እርሱን ብቻ አምልክ ተብሎ ተጽፏልና አለው። ከዛስ ያን ጊዜ ዲያብሎስ እኔ ዛሬ ያያስኩላችሁ ቃልችን ዲያብሎስ ምን አረገው? ለቀቀርጉና ተወበሉ ሲተወበሉ ጻፉ እንደዚህ ብላችሁ ሰው ከፈተና የሚያመልጠው ወይም ከፈተና የሚድነው በቃሉ ነው። በቃሉ ነው። አሁን ስትፈተን እኔ የለሁም እኔ ስፈተን አንተ የለህም አንደዋወልም ፈተና ላይ ብራዘር አንደዋወልም። አሁን ያላጠና ተማሪ አጤሬራ ህይወት ላይ ደግሞ አጤሬራ ይሰራ ምንም በሰላሙ ግዜ ያጠናው ነገር ነው የትሚሆነ ጻፉ። ሰው ከፈተና የሚያመልጠው ወይም ከፈተና የሚድነው በቃሉ ቃሉ በሙላት ሲኖርብን። አለበለዚያ ዓለም ይፈትናል፣ ኃጢአት ይፈትናል፣ ሰይጣን ይፈትናል፣ ሰዎች ይፈትኑሃል ይፈትናል። ዓለምን እኮ አሳዩ። እንዲህ ብላችሁ ጻፉ ዲያብሎስም ተወው ብላችሁ ጻፉ ተወው። በቃ አትችልም። በቃ ቃል ላይ ይሄ ተጣበቀ ሰው ቃል ላይ ሙጭጭ ያለ ሰው አትችልም። እንዲህ ብላችሁ ጻፉ በዘመናት መካከል a very important ነገር ለምነግራችሁ በዘመናት መካከል ግለታቸው ሳይበርድ የቅኖሩ የእግዚአብሔር ሰዎች ቃሉን በመንፈሱ ያነደዱ ናቸው። ቃሉን በመንፈሱ ያነደዱ ናቸው። አይታችሁ ከሆነ ከእግዚአብሔር ቃል የተፋታ አገልግሎት ያላቸው ሰዎች አንድ ሰሞን ነው የሚነዱት፣ ከዛ በኋላ ይጠፋሉ። የእግዚአብሔር ቃል ጻፉ የእግዚአብሔር ቃል ከርሞ የሚነድ የግራር እንጨት ነው፣ የግራር እሳት ነው። ይሄ የባህር ዛፍ እሳትና የግራር እሳት በጣም ነው የሚለያየው። የባህር ዛፍ እሳት ቦግ ይላል፣ ከዛ ግን ይጠፋል። የግራር እሳት ግን እየከረመ እያደረ ሁሉ ይነዳል ይነዳል። የእግዚአብሔር ቃል እንደዛ ነው። የእግዚአብሔር ቃል እንደዛ ነው። ከርሞ ሁሉ ሚነድ ቆይቶ ሁሉ ሚነድ ይገርማቸዋል። ድን ብለ ስትሎ ብቻ ቦግ ይላል። ሃሌሉያ አሜን ነው። ብዙ ምርኮ እንዳገኘ ሰው ድምጻችሁ ይሰማ። አረ በስመ አብ ሁለንተናዊ
በረከት በእናንተ ላይ ይሁን። እኩያይ በፍቅራቸው ትትስቲ በሉት እንደገና የሰላሜ ምንጫንተ ጉባኤው ሲዘምር ደስ ይላል። መተኪያና እኩያይ ብዙ ብር ብዙ ወርቅ እንዳገኘ ሰው ድገሙት ሲጆቻችሁ ከፈርኩና ብዙ ብርኩ እንዳገኘ ሰው ጋለህ ልቤ ነሳለ የደስ ታይ ምንጫንተ መተኪያና እኩያይ አቤታ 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 ጋሉህ ወደዋለ ተወጀዋለሽ ወይ ቃል ወደዋለ ጊዜ ሰጠዋለሁ ትኩረት ሰጠዋለሁ ድምፅ ፍቀኛ ከተላይችው መሽት ይርበኛ የህይወቴ መንበር ጽኑ መሰረቴ ትላለች ነፍሴ ጋር ኦርሰራቴ የትሮ ልምምዳችሁ ምርኮ ሲመለስ እያየሁ ነው ሰሙት ማርክ ያለው ወቃል ፍቅር ተይዣለሁ አንተ በለው ተማርክ ያለው ቶሎ ቶሎ ፈልግ ያለው ተማርክ ያለው ወቃል ፍቅር ተይዣለሁ ተማርክ ያለው ቶሎ ቶሎ ፈልግ ያለው ማለዳ አግኝቼ ቀኔ ናፍቀኝ ቀትር ላይ አይቼው ምሽት ይርበኛል የህይወቴ መመሪያ ጽኑ መሰረቴ ትለዋለች ነፍሴ ቃሌ ቁርስራት በለው በለው እንደገና ማለዳ አግኝቼ ቀኔ ናፍቀኛል ቀትር ላይ አይቼው ምሽት ይርበኛል የህይወቴ መመሪያ ጽኑ መሰረቴ ትለዋለች ነፍሴ ቃሌ ቁርስራት ተማርክ ያለው በቃል ፍቅር ትይዣለው ተማርክ ያለው ቶሎ ቶሎ በልግ ያለው ተማርክ ያለው በቃል ፍቅር ትይዣለው ተማርክ ያለው ቶሎ ቶሎ በልግ ያለው። ቀኝ እጃችሁን በልባችሁ ላይ አርጉና አጭር ጸሎት እንጸልያለን። እግዚአብሔር ሆይ እናመሰግናለን። የቃል ፍቺ ፊትን ያበራል። በጌታ በኢየሱስ ክርስቶስም በብዙ ምክንያት የተውናቸውን ከቃል ጋር ይሄ በደንብ የተገመደ ህይወት እንደገና ይሄንን ሰዓት እንደገና ይሄን መንፈስ በልባችን ላይ እንድታቀጣጥል እንጸልያለን። ለቃል እንደሚገባ ትኩረት እንድንሰጥ በረከታችን ነውና በረከታችን ነውና ድላችን ነውና ማሸነፊያችን ነውና ጠላትን መርቻችን ነውና የቃል ፍቺ በዚህ ቤት እንዲያበራ ጸልያለሁ።
በኢየሱስ ክርስቶስን በሁለት በኩል እንደተሳለ ስለታም ሰይፍ ይሆነ አጥንትና ጅማትን ነፍስና መንፈስን እስኪለይ ድረስ ይወጋል እንደሚል እግዚአብሔር ቃል በጌታ በኢየሱስ ክርስቶስ የቃል ስልጣን ሁሉን ያደረገ በዚህ ጉባኤ እንዲገለጥ በኢየሱስ ስም ጸልያለሁ በኢየሱስ ስም ጸልያለሁ በኢየሱስ ስም ጸልያለሁ የቃሉ ደጅ እንዲከፈትልኝ ጸልዩልኝ እንዳለ ጳውሎስ በዚህ ቤት የቃል ደጅ እንዲከፈት የቃል ብርሃን እንዲያበራ ለወንዶች እንዲያበራ ለሴቶች እንዲያበራ በኢየሱስ ክርስቶስ እኔ በመንፈስ ቅዱስ ተመርቼ ነው መጸልየው ከኔ ጋር እንድጸልዩ ጠይቃቸዋል ይሄንን ቃል በልብህ ያዝ ተብሎ እንደተጻፈ ዘርዘሪ ዘርን ከዘራ በኋላ ሊለቅም የሚመጣ አንድ ክፉ አለ ቃል በልባችን እንዳይሰነብት ሁልጊዜ እየመጣ የሚለቅም ክፉ መንፈስ የተመታ ይሆን በኢየሱስ ስም የተመታ ይሆን ቃልህን በልባችን እንይዛለን እቤት ስንቀመጥ በመንገድ ስንሄድ ስንቀመጥም ስንነሳም ስንተኛም ስንነሳም ጫወታ አርገው እነዚህ በረከቶች ይከተሉሃል መጥተው ያገኙሃል ተብሎ እንደተጻፈ ጫወታችን ንግግራችን ቋንቋችን ሁሉአችን ሁሉ ነገራችን ከቃል ጋር እንዲሆን በጌታ በኢየሱስ ክርስቶስ በደም የታሸ ቆሎ እንደሚጣፍጥ በጫው የታሸ እንደሚጣፍጥ በጌታ በኢየሱስ በቃል ህይወታችን የጣፈጠ እንዲሆን ያማረ እንዲሆን በኢየሱስ ስም ጸልያለሁ አሜን ናመሰግናለሁ እንባርካለሁ